ተዘጋጃል ማለት ነው። ከዛም በኋላ ሂጄ ወለድኩኝ። ሄድኩኝ ሀገር ቤት ሂጄ ወለድኩኝ። ና ከዛ እኔ ልዩ ትቶን ቢያለኝ ማለት ነው ልዩ ትቶን ቢሆኛል። ስለዚህ እንስማማለን እናታል ግደፍ እኔ ምስም ሀገር አለኝ ስለው እሱ ደግሞ አላስኔ ማስተዳደር አስችልም አለኝ ማለት ነው። እኔ ያለኝ ሳንቲም የሚያክላለኝ እና በዚህ ስራ እንጀምር እና በቃ እንስማማለን ማለት ነው። እሺ ከዛ አልችልም አለኝ ማለት ነው። በቃ እንጨርስ ሁሉን ነገር አልችልም አለኝ። እንፋታለን። እሺ ከዛ እንደዛ ያልኩትኝም ብር ደግሞ ይሄን ያክል ብር አለኝ ብዬ ቤት ያንን ደግሞ እንደውም ታከፋፋኝ። ሱብሃንአላህ። እሺ ያ ረቢ። ከዛ ፈጠሩትኝ። ከዛ እንግዳ በቃ እኔም ወደዚህ እንዳልመጣ ነበር ያሰብኩኝ። ከዛ ያንን ብር ሰጠሁትኝና አካፈልሽ? አካፈልኩኝ። አንድ ሺህ ብር ቀነስኩበትኝ። 30 ሺህ ብር ነው አለኝ እኔ ነበረኝ። ከዛ አንድ ሺህ ብር እኔ ወደ አዲስ አበባ ልመጣ አስር ሺህ ጎልብኝ አንድ ሺህ ብር ቀነስኩትና 14 ሺህ ብር ሰጠሁት። ከዛ ቤት አለኝ። ቤተሰቦቼ ለምን ሰጪዋለሽ ቤትሽ ከቤትሽ ከቤት ሲቆረጥ የላሉኝ ማለት ነው። እኔ ደግሞ ሱብሃንአላህ ላ እንኳን ሽብር ብንስማማ ብዬ ነበር ያን ያደረኩለት። ከዛም በኋላ በቃ እንደዛ ሲለኝ አሁንም አልስማማም አለኝ። ከዛ በቃ እንግዳ ስትቼንም ንብረቴንም አድርገህ አካፍለን ለቤተሰቦች ስትል በቃ እኔ ተመልሼ እኔ ስደት እሄዳለሁ ብዬ መጣሁ እዚህ ማለት ነው ወደዚህ። ከዛ 3 ወር እንደተቀመጥ ስንደዋወል ተስማማ እንስማማለን። ከዛ በመሀል ተስማማን 25 ሺህ ብር ላኩለት ማለት ነው። ተጨማሪ ያንን ብር እንደላኩለት ብላኩ የደረሰው ጊዜ አልፈልግም። ያ አላህ አንቺ ምን አይነት ነው? እሱ ሊያገባ ማለት ነው ሁሉን ነገር ጨራሱ ምናምን ነገር በቃ ፍቼንም ሁሉን ነገር ለቤተሰብ ሰጠና ቤት ሳያካፍለኝ ለቤተሰብ አይደለም ፍች የሰጠው ለሌላ ሰው ፍች ላከ። 25 ሺህ ብርም ሀቄ ነው ማለት በኋላ ደግሞ በተጨማሪ ደግሞ ቤተሰቦች ስጠይቁት 25 ሺህ ብር አለ። እንደውም ከዚህ ሄደችበት ጊዜ ጀምሮ እኔ 25 ናት የስራ ክፍል ነው አለ። እሺ እና አሁን እንዴት ነው ሚታይ ያ 25 ሺህ ብር? እኔ እና እሱ ዛሬ ማለት ነው መጀመሪያ ላይ ስመጣውን ልመጣት ወደዚህ በቃ ፍቼንም ሁሉንም ፍታኝ ብዬ ሰጥቼዋለሁ። እሱም እሺ ብሎ ብሩን ተቀበለኝ። በኋላ ተስማምተን 25 ሺህ ብር ሰጥቶት ያ 25 ሺህ ብር ለሱ ያኔ ምን ብለሽ ነበር የሰጠሽው? ስራበት ስለዚህ በቃ ስለዚህ 25 ሺህ ብሩም ሐቅሽ ነው። የሰራሽውንም ማካፈል አይወጅብሽም። ህግ ካለ በህግ ተጠይቀሽ ተቀበይ። ከወሰደው ደግሞ አኺራ ታገኘዋለሽ። ተይ ቤት ደግሞ ቤት ማን ነው የሰራው? እኔ ነኝ። እሱ መጀመሪያ እዚህ አመጣኝ። ከዛ እኔ ሰርቼ የጋማውን ብር ከፈልኩ። እሱ እዚህ አመጣኝ። እሱ እዚህ ነበር። ከዛ የተወሰነ ብር ያወረርኩኛል። አላህ ይግባው የሚባለው እሱ እዚህ ያደረሰኝ። ከዛ ሰርቼ እኔ የጋማውን ብር ከፍያለሁ። የእሱ ብር ያኔ የተወሰነ ብር 3 ሺህ ሪያል ምናምን ይኖራል እኔ ጋ ማለት ነው። ከዛ ኢትዮጵያ ሄደ እሱ ሄድ ማለት ነው። እኔ ቤት ልክ ወላሂ ሲሄድ እሱ ለካርድ እንኳን 10 ብር የለኝ ነበረ ይ ማለት ነው። አላኩል ያህል አሁን ቤቱ አብራችሁ ነው የጀመራችሁት ብሎ ነው የሚያስበው ማለት ነው። ቤቱን ወሰደ። ቤቱ አብረን የሰራ ነው ስለ እኔ ያንንም አልማገቱም ያኔ ይውሰደው ምን ችግር የለው። ተካፈል አሁን ማለት ነው። ስንካፈል አሁን እዚህ ጋር ልጅህም አለ ልጅ ስላለ ያ 25 ሺህ ብርን ተመልሳለ ለልጅ ተሳስባለ ሀብት በልጅ አያገባትም ብለዋለን አለ። ያን 25 ሺህ ብር ደግሞ ለሽማግሌ ሲነገሩ ሽማግሌዎች በቃ ተውለን አላኩልም። እንደኔ ሀቅሽ ይመስለኛል። ምክንያቱም አንቺ ይሰራል ብለሽ ነው እንጂ ያገባበታል ብለሽ አላክሽም። ስለዚህ ሽወዳ ነው የሰራው። በአንቺ ገንዘብ ማግባት የለበትም። ካገባ ለራሱ ተጣጥሮ ማግባት ነው ያለበት። አንቺን የሚፈልግሽ ከሆነ ለገንዘብሽ ብቻ ሳይሆን ለትዳሩም ማሰብ መቻል አለበት። ያ ካልተቻለ ደግሞ
ፈኢምሳኩም ማዕሩፍ አው ተስሪሑም ቢኢሕሳን ነው፣ በአግባብ መያዝ ነው ወይ መልቀቅ ነው። ለመልቀቅ ደግሞ አንቺ ይህን ያህል መሸወድና ማታለል አልነበረበትም። የቤቱ ጉዳይ እንግዲህ አሳምኗል ማለት ነው። አብሬ ያለሁበት የጋራዬ ነው ብሏል ማለት ነው። በኒካሁ ስር ስላለሽ ገንዘቡ የሰራሽ ሁሉ የእሱ ነው የሚል ነገር የለም፣ ውል ከሌላቸው በስተቀር። እሱማ እሱ ያለ አሁን የሰራችበት እኔ ከመጣሁ አሁን 6 ወር ማለት ነው። ፊቱን ከፈታኝ 2 ወር ይዛል። ስድስት ወር ደግሞ ዛለ ወር 20 ሺህ ብር ነው የምትሰራ። ቢላሂ አልሐምዱሊላህ አልሐምዱሊላህ። ይሄ ነው ይሄን ያክል ሺህ ብር አለ ብሎ አቀረበ ማለት ነው። ዛለ እሱስን እሱስ በየወሩ ስንት ነው የሚሰራው? እሱ ያውቀው የለ እዚህ ሀገር 1000 ደሞዝ ያለው ሰው 2000 ደሞዝ ያለው ሰው 500 እንኳን ማስቀመጥ እንደማይችል ያውቀዋል እኮ። የማያውቁ ቢሆኑ ምንም አልነበረም። አላኩልህ አልታያቸው ምንም አይደለም። ውላችሁ ነው የሰርቼ ሰርተህ ያገኝ የተገናኘ ነው ብላችሁ ተስማምታችሁ ይሄንን ውል መነሻ አድርጋችሁ ከሆነ የሰራችሁ ያንቺ የሚያገኘሽው እሱ የሚያገኘው ገንዘብ የጋራ ነው የሚሆነው። ግን እናንተ ብራችን እንከፋፈል ብላችሁ ተከፋፍላችሁ ተበታትናችሁ እንደገና ስትመለሱ ይሄ ውል አልታደሰም። እንደገና ስትመለሱ አንቺ እንዲያውም ብር ሰጠሽው እስቲ ተቋቋምና እባክህ ልምጣ ብለሽ በዚህ መካከል ይህንን ሽወዳ ሰራ፣ እንዴት ነው እኩል የሚሆነው? ወንዶች እኮ ማስተዳደር ነው የነበረብን እኮ ወንዶቹ ሴቶችን ቤት አስቀምጦ ማኖር ነው። ከሰሩም ደግሞ እኮ ስራችሁ ገንዘባችሁ በትክክል በውል ተይዞ ካልሆነ በስተቀር የሰራችሁት ገንዘብ ሁሉ የወንዶች ይሆናል ማለት የሚል ነገር የለም። የወንዶች ገንዘብ ነው። እንዲያውም ለሴቶቹ መብላት አለባቸው፣ መጠጣት አለባቸው፣ መኖር አለባቸው። ክራያቸውን፣ ቀለባቸውን፣ ልብሳቸውን፣ ሕክምናቸውን ወንድ ነው መሸፈን ያለበት። ካጣ እንኳን ተበድሮ ነው። ሚስት ካለችው ታበድረው ነው የሚለው ኪታቡ እንጂ ውሰድባት አይደለም። አዎ ይክሰስሽ ይክሰስሽ እና ይውሰድ። ከዛ እኔም ካላት በቃ እናንተ ዝም ብላችሁ ተላቀቁ ምናምን ነገር ብዬ አልሐምዱሊላህ ጨረሱ ማለት ነው። ሰሞኑን አልሐምዱሊላህ እና እኔ ድንገት ሀቅ እንዳይዘኝ ብዬ ነው የሰራሁበትን ገንዘብ ቤት ሁኔታ ስሆኑ እንደዛ ብዬ ቀየ። አይ ውስ ልጅ ስላላችሁ አፉ ተባባሉ። ህይወታችሁን ቢያንስ የራሳችሁ መኖር ባትችሉ እንኳን ልጁን ለማሳደግ አባትና እናት ላለማሳጣት ሁላችሁም ይቅር ብላችሁ ህይወታችሁን በየግላችሁ ኑሩ። መቃቂያም እና መኮራረፍ አያስፈልጋችሁም። ገንዘብ መጥፎ ነው። ሰላም አለይኩም። እንደገና ደግሞ እዚህ ማለት የመስጊድ ብር እናዋጣለን። የመስጊድ ብር አዋተን እዚህ ይቆያሉ፣ እዛ እየሰሩ ነው። ከዛ ከተሰራው ብር ላይ ማለት ነው እኔ ለቤተሰብ አዝዤ እዚህ ይከፍላ እዚህ ጨምሬ እዚህ ብናስቀምጥ እና ከዛ ብር ባዝ አዝዙልኝ ይሄ ሀራም እንዴት ነው? እንዴት ይታያል ማለት አልገባኝም። ለብር ነው የሄድሽ? እዚህ የተነየተ ብር አለ። ከዛ እንላቸው እዚህ ይቆያሉ። ከዛ እኔ ደግሞ በራሴ የራሴ ብር አለኝ። የራሴን ብር ደግሞ ማለት ነው ኢትዮጵያ ልልክ ነው። እዛ ኢትዮጵያ የሚልከውን እዚህ የምስኪዱ ጋር ጨምረን እዚህ ልናስቀምጠውን ከዛ ደግሞ የተቀመጠ ብር አለን። ከዛ ብር እኔ ወስጄ አንስታችሁ ብትሰጡ ማለት ነው። አይዋ እዚህ ላስቀምጥ እዚህ ጨምረን እዚህ ጋር ልናስቀምጠው ነው። ከዛ ደግሞ እኔ ብወስድ ማለት ነው ምን ችግር አለው ታዲያ? ያው እኮ ነው ለማድረስ የተጠቀምሽው ነገር ማለት ነው። ምንም እኮ የተነ ነገር አይደለም። ይቆይ የተባለውን አንቺ እዚያ ተለዋጭ አረግሽው ማለት ነው። ምንም ችግር ያለው አይመስለኝም። አላሁ አለም። ባረከላሁ ፊክ። እሺ፣ ወአለይኩም ሰላም ወረህመቱላህ።
አሁን እንደገና የገባሁበት ጥያቄ ሁሉም ነገር በአላህ ውሳኔ ነው ተብሏል። ጋብቻዬም ስራ ማጣት ማግኘቴም በአላህ Subhanahu Wa Ta'ala ውሳኔ ብቻ ነው ወይ የሚል መረር ያለ ጥያቄ አይቼ ነው። ይህንን ጥያቄ ራሱ ጥያቄ ለሼክ ሳላህ አልዑሰይሚን ረህመቱላሂ ዐለይህ ቀርቦላቸው ይህንኑ በሰፊው የተቹበትን ነገር አየሁኝ። ሁሉም ነገር አላህ Subhanahu Wa Ta'ala ብዕርን ፈጥሮ ጻፋለው ምንድነው ምጽፍ ያ ረባለው ሁሉን ነገር ጻፋለው እክቱብ ماذا اكتب اكتب ما هو كائن የሚሆነው ነገር ሁሉ በሙሉ ጻፋለው ከዚያን ጊዜ ጀምሮ ሁሉ ነገር ተጽፏል። ሌላም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። እሱ ምንድነው ማንም ህፃን ልጅ እናቱ ሆድ ሲጸነስ አራት ወር ሲያልፈው መላእክት ይጽፍለታል። መላእክት ላይ ምንድነው የሚሆነው? ምንድነው የሚጽፈው? መላእክት ምንድነው የሚያረገው? ነፍስ ይዘራበታል፣ ሪዝቁን ይጽፍለታል፣ አጀሉን ይመዘግባል፣ እድሜውን ተግባሩንም ሸቂይ ነው ወይሰዒድ ነው የሚለውንም አራት ነገር ይጽፋል ብለዋል። ስለዚህ ሁሉ ነገር በአላህ Subhanahu Wa Ta'ala የታወቀና የተወሰነ የተገደበ ነው። ማግባትም መብላትም መጠጣትም ተጽፏል። አላህ Subhanahu Wa Ta'ala ካደረገል ከጻፈልን ነገር አንዱ ሰበቦችን መፈጸማችን ነው። ወለዲ جعل لكم الارض ذلولا فامشوا في مناكبها وكلوا من رزقه واليه النشور الله سبحانه وتعالى مريتن اغرتولاچو كزيها كزي يالاچو سرتاچو انديتبلو ياغرالاچو جيتانا والله زمدنان مقتل ولاجوچون محق متطبق يبيتسبن حق متطبق زمدنان متطبق رزق يامطال بلوا النبي صلى الله عليه وسلم من احب ان يبسط له في رزقه وان ساله في اثره فليصل رحمه አንይብሰط له في رزقه رزقን እንዲሰፋለት የፈለገ እድሜው እንዲረዝምለት የፈለገ ዝምድና ሊቀጥል ብለዋል። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ፍቃዱ ከሆነ በሰፊው ወደፊት ምን ያው ይሆናል ጥያቄና መልሱ ላይ ኢንሻአላህ። ጀዛኩሙላሁ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።